እላችኋለሁ ክርስቶስ ብሏልና እንደዚህ ነው ያለኝ እግዚአብሔር ይላችሁ ቢብሊካል ነው የእግዚአብሔር ቃል እንደሚናገረው ነው መነግራችሁ የሟርተኞችን ምላስ አፋቸው üst አበሰብሳለሁ አለ ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው የጠንቋይና የቡዳዎችን አይን አይነስባቸው üst አፈሰዋለሁ አበሰብሰዋለሁ ብሎ አላማ እኔ እንግዲህ እዚህ ውስጥ ጠንቋይ ካለ አላቅም ግን ለገሩ ተደርጓል ሆኗል የሚል ሰው ካለ ጮሆ አሜን ይባል ወደናንተ የሚያቀኑበትን እግራቸውን አበሰብሰዋለሁ ብሏል ተቀበሉ በጌታ በኢየሱስ ስም አሜን በሉ ዛሬ በእናንተ ላይ የተነሱትን ጠላቶች እግዚአብሔር እንዲህና እንዲህ ያድርግባቸዋል ይሆናል የሚል ሰው ካለ ዛሬ አሜን ይበላ ኢየሱስ ያድናል ጌታ ክብር ለጌታ ለኢየሱስ ይሁን እግዚአብሔር ትልቅ ነው አሜን አሜን መሪጥክ ሳርጌ የማነብላችሁ ክፍል አለ እሱም ትንቢተ ዘካርያስ ምዕራፍ 14 12ኛው ቁጥር ላይ አነባለሁ በደንብ ስሙ እግዚአብሔርም ከኢየሩሳሌም ጋር የተዋጉትን አህዛብ ሁሉ የሚቀስፍበት ቸነፈር ይህ ነው። የተዋጉአሉ በጤና በትዳር በመንገድሽ በስኬት የተዋጉአሉ እግዚአብሔር ዛሬ የተናገረው መቅሰፍት ነግራለሁ። አሜን። በግራቸው ሲቆሙ ስጋቸው ይበሰብሳል። አይኖቻቸውም በአይነስባቸው üst ይበሰብሳል አሜን ምላሳቸውም በአፋቸው üst ይበሰብሳል አሜን ማና ማንም አይ ፕሮፌሳይ ትንቢት እናገራለሁ እግዚአብሔር አምላክ እግራቸውን ያበሰብሳል ምላሳቸውን ያበሰብሳል አይናቸውን ያበሰብሳል የሚያምን ሰው ወሰዱና የምነግርህን ሁሉ የምነግርህ ከእግዚአብሔር ካምላክ ቃል የትንቢት ቃል በእግዚአብሔር ቃል ይጸናል እየነገርኩሽ ያለሽው ያለሁት ከውስጤ ወጣውን አይደለም እግዚአብሔር አምላክ ያለሽን ነው እግዚአብሔር አምላክ የሚዋጉህን እግራቸውን አበሰብሳለሁ ምላሳቸውን ከአፋቸው üst አበሰብሳለሁ አይናቸውን ከአይነስባቸው üst አበሰብሳለሁ ወው ቻታካራ ባያባ በጌታ በኢየሱስም ጠላቶቻችሁ ዛሬ ኪሳራ üst ይወድቃሉ ከሚከስሩት መክሰር የተነሳ እግዚአብሔር ያሰበልሽን የወሰነልሽን ቀጥ ብሎ እጆችሽ ላይ ሲገባታ ያለ ዛሬ ጠላት ፈረደበት ኦሆ የሚያምን ሰው ጮሆ አሜን ዛሬ አንድ ሰው ከገባው ይውል እግዚአብሔር አምላክ የትኛው ኤሪያ ላይ እንደሚናገር ልብበል ስለ እግር ያወራል ምን ማለቱ ነው ስለ ምላስ ያወራል ምን ማለቱ ነው ስለ አይን ያወራል ምን ማለቱ ነው ሶስቱም ጠላት አንተን የምትሆነውን ሁሉ ለማድረግ የሚጠቀምበት መሳሪያ እግሩ ምላሱና አይኑ ነው አሜናችሁ ግን አይሰማ ምንና ምን ነው እግሩ ምላሱና አይኑ ነው አባቴ ላንተ መልስ ነው ሰምታል እግሩ ምላሱና አይኑ ነው እስቲ የጠላቴ እግሩ በሉ የጠላቴ ምላሱ በሉ የጠላቴ አይኑ በሉ እግሩ ምላሱና አይኑ
Hey! Iwaguhal. Raftina sushadallam. Tawagtaw raftina suhadallam. Lalitinna kan inkalif asatato achukho nazari. Talati yammittuad kibbat giragabtuad. Yammittuad kibbat giragabtuad. ስትንከራተት መከራ ውስጥ ሆነ ስትጮ ደስ ብሎት ከሆነ ዛሬ እግዚአብሔር አምላክ አይቻለሁ ብለዋል። ዛሬ እዚህ የተናገርኩ ጠላቶቻችሁ ፍርድ ይወድቅባቸዋል። እዚህ የተናገርኩ ጠላቶቻችሁ ፍርድ ይሆንባቸዋል። የእግዚአብሔር መንፈስ በፍርድ ይገናኛቸዋል። አንድ ሰው ጮሆ ይገናኛዋል ይበል። አሜን አሜን። And so, amen. Alate, Selegger Xiaver Amlax in Agra, Ugrochu, a scamic an address. Antenical get delecal cabre, Yanchen Yanchin Nagar Kala Quarata, Arfial Kamatamiala Betagurno, Xiaver Miorab. Yet Alatin, Melassin Agre, Melassacho Malet, Bayekan Nabe Yamatao, Yaurdo, Yigdelo, Yansau. ልጆቹ አይደጉ ደሃደግ ይሆኑ ይባረሩ ይቀበዝበዙ ገንዘብ ያገኙ ትጨነቁ ለቅሶ ይሆንባቸው በበሽታ ይሙቱ ብሎ የተናገረበት ምላስ ነው። አሜን። የጠላት አይኖች ሲል አይኖቻቸው በሄድክበት ሁሉ ያንተን ስኬትና ከፍታ በአይናቸው ያዩ ር ብለው አንድ ነገር ለማድረግ ምክር የተቀበሉበት በመቀኝነት በክፋት ያዩ አይን ነው። እሱ አይን ይበሰብሳል። እሱ ምላስ ይበሰብሳል። እሱ እግር ይበሰብሳል። መልእክታ ሌላ አንድ ሰው ዛሬ መልእክታ ሌላ አንድ ሰው ሕያው እግዚአብሔር ምስክር ጠላቶች እንደ ድንጋይ ዝም ይላሉ። እግር የላቸውም አይን የላቸውም አፍ የላቸውም እንደ ድንጋይ ጸጥ ያደርግልሃል። ዛሬ አይ ፕሮፌሳይ ትንቢት እናገራለሁ። ያንተን የህይወት ከፍታ ያንተን የህይወት ከፍታና ስኬት ያንቺን የህይወት ከፍታና ስኬት የማይፈልግ የጠላቶች ምክር ዛሬ ይፈርሳል። ጠላቶች እንደ ድንጋይ ዝም ይላሉ። አሁን ተራው ያንተ ነው። አንድ ሰው ጮሆ አሜን ይበል። አሁን ተራው ያንቺ ነው። አንድ ሰው ጮሆ አሜን ይበል። የተዋጋኸኝ ጠላቴ በሉ። ውጊያ የከፈትክብኝ ጠላት በሉ። በቀንም በማታም ውጊያ የከፈትክብኝ በሉ። ጠላቴ ሆይ ዛሬ ስማ፣ ዛሬ ስማ። ለእግር ፍርድ፣ ለምላስ ፍርድ፣ ለአይኖች ፍርድ ትቀበላለህ። አሜን። ከፕራቫጂ ግላሞራ ጋባዲያማስ አንዳንድ ሰው ከውስጣችን አውጥተን የምንናገረው ነገር ያለ ይመስል የሚናገረውን የሚለውን ነገር አያውቅም። ነገር ግን የእግዚአብሔር ቃል በብዙ አቅጣጫ ላይ ስለነኚህ ክፎች ይናገራል። ደጋሚ ማን ድገማለው? ጠንቋይ ማን ጠንቁላለው? አስማተኛ ማን አስማት ስራለው? ዛሬ ፍርድ ይወጣል። አሜን። የያንዳንዳቹ የጸሎት ጥያቄ መልስ ዛሬ በኢየሱስ ስም እጃቹ ላይ ይገባል። ምክንያቱም እግዚአብሔር አምላክ በበቀል ይወጣል። አሜን። በበቀል ይወጣል። አሜን። በበቀል ይወጣል። አሜን። የሚያምን ሰው ካለ ጮሆ አሜን ይበል። ዘጸአት ምዕራፍ 22 ቁጥር 18 ላይ መተተኛይቱ በህይወት እንድትኖር አትፍቀድላት ይላል። በሌላ አባባል አንሳት ማለት ነው። በዚህ ጋር ገውጆችን ማዲያ ቮክሎ ፕሮዲያ መተተኞች ይነሱ። አልገባውም ይሄ ሰው። መተት በነገራችን ላይ የተመተተበት ሰው ስራ መስራት እየፈለገ ለስራ ምክንያት ያቀርባል። ቆይስቲ ነገ ይላል። መተት መሆኑን የምታቁት እጁ ላይ የትምርቱም የመመዘኛው ብቃትም የመስራት አቅምም እጁ ላይ ያለ ግን አይሰራም። ተተብትቦ ቁጭ ብሏል። ተመተቶበታል ማለት የተመተተበት ትዳር ዝም ብሎ ምክንያት በሌለው
አጀንዳ ባልየው ከቤት ውልቅ ብሎ ሲወጣት ያላችሁ ወይ ሚስትየው ውልቅ ብላ ትወጣል መታት ነው መታት ነው አያ ገንዘቡን እንዲያፈራ ትፈልጋለህ ገንዘቡን እንዲና እንዲሆን ትፈልጋለህ ግን እጅ ላይ ያለው አቅም ተወርውሮ መውጣት እንዳይችል ቀጥ አርገውሃል መታት ነው እግዚአብሔር ስለመታት ሲናገር ይፈርሳል ብቻ አይደለም መተተኛውቱን ማንሳ ነው የሚለው አነሳለሁ በኢየሱስ ስም አንድ ሰው ጮሆ አሜን አላለም ግን ዛሬ አንድ ሰው ጮሆ አሜን አላለም መተተኛው ንሳ ገብቶ መተቱን ካላቆመ መነሳቱ አይቀርም አንድ ሰው አሜን ይላል እኔ ግን አሁን እናገራለሁ ስለ ሟርት ነው የምናገረው ኤሲ ገባ እዚ ቁጭ ብለ ኤሲ ገባሽ አሁን የምነግረው ነገር አሁን እግዚአብሔር የሚያወራሽ ነገር ሲገባሽ እዚ ቁጭ ብለሽ እግርሽ ከዚ ሳይነቃነቅ በሟርት የታሰሩ ነገሮች ጠቅላላ ተፈተው እጅሽ ይገባሉ ቁጭ ብለዚ ሳትወጣ ያቺን በር ሳትነካ አሜን የሚል ሰው አለ እዚ ውስጥ የሚያምን ሰው አለ ወይ እዚህ ውስጥ እዚ እግር ሳይወጣ ስራ ተሰርቶ ከዚህ ተሄዳለ ከዚህ ተሄጃለሽ ካመንሽ ጮህና አሜን በይ እግዚአብሔር ዛሬ የሟርተኞችን ሟርት ከንቱ ያደርገዋል አሁን አላሟረቱም እያልኩ አይደለም አሟርተዋል ሟርታቸው አንተ ላይ ከማረፉ በፊት ግን ዛሬ እግዚአብሔር አየር ላይ ከንቱ ያረጋል እያልኩ ነው የተነገረውን ያዘሽን ያዘህን ሟርት እግዚአብሔር ከንቱ ያደርጋል ካመን ከአሜን በለኝ ካመንሽ አሜን በይ እግዚአብሔር አምላክ ጣላተ የሚዋጋ በዊፐንስ አይደለም በሚታይ ብረትና መሳራ አይደለም እወቀው ለዚህ ነው እግዚአብሔር ቃል የውጊያውን ስልት ሲነግረን ውጊያችን አለ ማይ ጋድ ከስጋና ከደም ጋር ሳይሆን በመንፈሳዊ ዓለም ከሚኖሩ በመንፈሳዊ ስፍራ ከሚቀመጡ በሰማይ ካሉ የሰማይ ሰራዊቶች ጋር wicked spirit ወይም እርኩሳን መናፍስት ጋር ነው። እቃጦራችን ስጋዊ አይደለምና ነገር ግን በእግዚአብሔር ሐሳብ ላይ የሚነሳው የስጋን ሐሳብ ሳይቀር ያፈርሳል ነው። አየሱ መሳሪያ አይደለም ወንቸር አይደለም ስጋ ሽጉጥ አይደለም ምን አይደለም መሳሪያው አፋቸው ላይ ምላሳቸው ላይ እግዚአብሔር ደግሞ አይቷል እንዲሚያወሩበትን ምላስ ቃልና ቃል አገናኝተው አንተን የሚያደርቁበትን አንቺን ያቆሙበትን ምላስ አበሰብሰዋለሁ ይበሰብሳል አለ ዛሬ የጠላቶች ምላስ መበስበስ ይጀምር ያንተ ከፍታ ይጨምራል ያንቺ ህይወት ማፍራት ይጀምራል የተያዘብሽ ነገር ሁሉ ይለቀቃል አንድ ሰው ጮሆ አሜን ይበለኝ ዛሬ ጉዱ ይፈላል ዛሬ ጠላት ጉዱ ይፈላል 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 መተት spiritual connection ይፈልጋል ሟርት ደግሞ እንዴት እንደሚሰራ ነግራችሁ መተት አንድ መተተኛ ለማስመተት ወይም መተተኛው ለመመተት ያንቺን አንድ ነገር ይፈልጋል ማነው ጧት በማለዳ ሲነሳ በቤቱ በር ላይ የዶሮ ጭንቅላት ተቀምጦ ሲያይ በሩን እንደከፈተ ወዲያው የሚመጣለት ምንድነው ጀመሩ ደሞ እነት ነው ሸት በሩን ደከፈተ ውሃ ሎሚ ቀጠላ ቀጠል ግራዋ ተደፍቶ ቢያገኙ ጀምራቸው እንግዲህ ማይላ ለዚህ ውስጥ ሚገባህ ነገር ወዲያው ነው አይደል ወዲያው ይገባሃል አንድ ሶስት አይጥ ወዲና ወዲ የሞታ አይጥ ቁጭ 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 ቢያረጉ አሃ ማይላ ለ ይወላች የመተቱ ዓለም በኮኔክሽን ነው የሚሰራው የሆነ ነገር ማስቀመጥ አለበት የሰማ ነው ዛሬ አይ ያንቺ አትያ ካፉሳ ፕሪዲያ የንግዶችን በር ስትከፍት በሩ ላይ የሚሸት ሽንት ወይ የሆነ ነገር ያሰማዋል መተት በኮኔክሽን ነው የሚሰራው ሟርት ግን በኮኔክሽን አይደል በመላስ ነው የሚሰራው ያዲያ ካራፉዲያስ ለዚህ ነው እግዚአብሔር ለያይቶ ያስቀመጠልህ በመተት የተሰራው ዛሬ
መተተኛውን ገሎ መተቱን ያፈርሳል። በመላስ የተሰራውን ሟርት እግዚአብሔር አምላክ ካንቱ ያደርገዋል። ሟርት የሆነ ነገር የሆነ ቃ አይደለም የሚፈልጉት። ሟርት ማሟረት ነው። ሟርት እኛ የትንቢት ቃል ብለን ከፍታ እንደምንናገረው እነሱ ውርደትና መበታተን እንደሚናገሩት ነው። ማሟረት ማለት ዘጋው ይላል። በቃ በምኑ? በምላሱ። ጎሽ ጌታ ይባርክ። በምኑ ዘጋው ይላል? ዝም ብሎ ዘጋው ይልና ቁጭ ብሎ በአንድ እግሩ ቆሞ ለዛ ለሚጠራው ጋኔን ለሚያስፈጽምለት ጋኔን ፊት ቃል ያወጣል። ዛም ዘጋው ይላል። ልጁ ሲወለድ ይሙት ይላል። ዝም ብሎ ቤት ውስጥ አዘን ማየት ፈልጋለሁ ይላል። ሟርት አፍ ነው። ዛሬ ምላሳቸው ይበሰብሳል ነው ያሉት። እኔ አይደለሁም ያልኩት። ዘካርያስ ትንቢተ ዘካርያስ ምዕራፍ 14 ላይ ያለውን ቃል ነው ያነበብኩት። እግዚአብሔር አምላክ የተናገረው በሕዝቡ ላይ የሚነሳው ሟርት በምንድን ነው? በምላስ ነው። መተትስ በሆነ ነገር የሆነ ይፈልጋል ወይ ስምን ወይ ፎቶን። ዛሬ ፎቶ የለ ስም የለ የተጣለ የለ ደም የለ የተቀባ የለ ምን የለ ምን በእያንዳንዱ መንገድ የተደረገ መተት ዛሬ ይፈርሳል። መተት የኤልዛቤል ስራ ነው፣ ይፈርሳል። አንድ ሰው ጮሆ ይፈርሳል ይበል። ሟርት ደግሞ በቃል የሚደረግ ነው። ለዚህ ነው እግዚአብሔር አምላክ አንዳንድ ጊዜ ጴንጤ መሃል ያለው ሟርትንም የጴንጤ ሟርት ከባድ ነው። ታውቃላችሁ አንዳንድ ሰው እግዚአብሔር አምላክ በስም በአድራሻ የተደረገው ምናምን ነግሮ የሰውየው ማንነት ሲነግሮ እኔ እኮ እሱ እኮ በጌታ ነው የሚመስለኝ። አዎ በጌታ ነው፣ ግን ያሟርታል። ሰበርኩት ዛሬ። አንድ ሰው ጮሆ ይሰበር ይበል። እግዚአብሔር አምላክ ስለዚህ ቃል በያዕቆብ መጽሐፍ ላይ ሲናገር አማኝ አላለም፣ አላማኝ አላለም፣ ዝም ብሎ አንደበት አለ። ይሰማል? ምን አለ? አንደበት አለ፣ ምላስ አለ። አንደበት እሳት ነው። የፍጥረትን ሩጫ ምን ይላል? ያቃጥላል። ሟርት ነው። እየሮጥክ ያለውን ጉዞ በርን ያደርጋል፣ ያቃጥላል። አሽ ነው የሚያደርገው። ሲያቃጥል ከመቃጠል የሚተርፍ ነገር ምን አለ? አመድ ነው የሚሆነው። ልክ እንደዛ አንደበት፣ ምላስ። ስሙኝ፣ ያልፈረሰ አንተ ላይ የተቀመጠ አንቺ ላይ የተቀመጠ። በነገራችን ላይ ሟርት በምላስ የሚደረግ ነው፣ ቃል ነው። የሚያፈርሰው ከሌለ ዘመን ሲዝን ይሻገራል። ልንገራችሁ ይህንን መስማት የሚፈልግ ሰው አለ? እንዴት ዘመን ዓመታት እንደሚሻገር ልንገር ወይ ላሳይህ ወይ? ካላወቅከው አታፈርሰው፣ ካላፈረስከው ይሰራብሃል። ዛሬ ደግሞ ታውቀዋለህ፣ አፈርሰዋለሁ፣ ነጻ ትሆናላችሁ። መጽሐፍ ቅዱስ የሁለት ነቢያቶችን ፊገር ይናገራል። የሁለት ነቢያቶችን መመሳሰል ያሳያል። በተለያየ ዘመን ኦልሞስት በሺህ ዓመታት ውስጥ የተከሰቱ ነቢያቶች ናቸው። የመጀመሪያው ኤልያስ ነው። በደንብ ተከታተሉ። ኤልያስ ነቢይ ነበረ። የኤልያስን መልክ ግን ትንቢት ከተናገረ በኋላ ለንጉሱ ሲገልጸው ምን አይነት ነው ሰውየው ሲል ሰውየው ጠፍር ያረጋል። በወገቡ ላይ ጸጉሩ ምንድን ነው? ጎፈሬ ነው፣ ጸጉራም ነው። የበረሃ አንበጣ ነው የሚበላው። ውሎ ምድረ በዳ ነው። የኤልያስ መልክ መጣላችሁ? ጸጉራም፣ ጸጉሩን ማይቆረጥ፣ ወገቡን በጥፍር የሚታጠቅ እና የበረሃ ልብስ የሚለብስ የበረሃ ምግብ የሚበላ ኤልያስ መልኩ እንደዚህ ነው። ከአንድ ሺህ ዓመት በኋላ የኤልያስ መልክ ያለው ነቢይ ተነሳ፣ ዮሐንስ የሚባል። ስለ ዮሐንስ መልክ ሲናገር እሱም ጠፈር ይታጠቃል፣ የበረሃ መብል ይበላል፣ የበረሃ ልብስ ይለብሳል፣ ውሎ በምድረ በዳ ነው፣ ጸጉራም ነው። እንደውም አንዳንዶች ኤልያስ ነው ብለዋል። ማን ነው ሲሉ ይሄ ሰው ኤልያስን ይመስላል። በዛው መልክ የመጣ የተገለጠ በሺህ ዓመት ክፍተት ውስጥ የመጣ ሰው ነው። በነቢያት ኦፊስ ውስጥ ወይም በነቢያት አገልግሎት የተጠሩ ናቸው ሁለቱም። ኤልያስ
በሚያገለግልበት ዘመን የሟርተኞች ያስማተኞች የጠንቋዮች አለቃ የሆነች ኤልዛቤል አሟረተችበት ምን ብላ ነቢያቱን ሁሉ እንዳስገደለ በሰማች ጊዜ ነገ ያንተን አንገት አለችው እንዳሳረድካቸው እንደገደልካቸው ነቢያት እንደ አንዱ ባላደርገው አማልክት ይሄንን ይጨምሩብኝ ያድርጉብኝም ብላ ዛተችበት ይላል ምን ተመኘች ባጭሩ ሲ አንገት በሉ ምን ተመኘች ኤልያስም ዛቻውን ሲሰማ ፈርቶ ወደ እግዚአብሔር ተራራ ወደ ኮሬብ ወጣ ይላል ብላቴናውን በቤርሳቤ አስቀምጦ ከኤልዛቤል ሟርትና ቃል በመሸሽ ወደ እግዚአብሔር ተራራ ወጣ ይላል አመለጣት ሟርቱ ግን በኦፊሱ ላይ የተነገረ ነበርና አልፈረሰም አንገት ብላለች ሟርት ቃል የሚያፈርሰው ከሌለ ባንተ ላይ ባባት ዘመን የተነገረም ይሁን ካልፈረሰ አሁንም አለ ዛሬ ግን ሲሟርት በለው ሲ ይፈርሳል እየሰማሽ ነው በእናትሽና በአባትሽ ዘመን የተነገረ ርስታ ያዙ ደሃደግ ይሁኑ የተባለ የሟርት ቃል ካለ ካልፈረሰ ዘመን ተሻግሮ መጥቶ ላይ ላይ ነው ለዚህ ነው በቤት ክራይ የምትቀመጠው እሱን ግን ዛሬ ርስት የሚከለክል መንፈስ ዛሬ የሟርት መንፈስ ዛሬ አላሳልፍ ያለ ደሃ ያደረገ በሽተኛ ያደረገ መንገድ የዘጋ የሟርት ቃል ዛሬ እግዚአብሔር አምላክ ከንቱ ያደርገዋል ስማኝ ዝም ብለ ከዛስ ኤልያስ ካመለጠ በኋላ ሟርቱ ተቀምጧል የኤልዛቤል ሟርት ነው ዮሐንስ በኤልያስ መንፈስ ተነስተው ነበርና የሚያፈርስለት የለም ዮሐንስ እንዴት እንደሞተ ስታጠኑ መጽሐፍ ቅዱስ ላይ አንገቱን በወጪት አርጋ ሰጠችው ዮሐንስ አንገት ተነስተዋል በዛ ዘመን የተነሳው የተነገረው ያሟርት በዮሐንስ ዘመን የተፈጸመው ያልፈረሰ ስለነበረ ነው ይኸውልህ በአባት ዘመን በአያት ዘመን በቅማያት ዘመን ስለ ስኬትህ ስለ ማፍራት ስለ እንጀራ የተነገረ ግን ማንንም ማያቀው አየር ላይ ተቀምጦ ዘመንና ጊዜ የሚጠብቀው ሟርት ዛሬ ፕራ ያረጋዋል ዘን ለምን አሜን አይለኝም አንድ ሰው ግን አንተ አያንተ የሆንከውን የሆንከው አንቺ የሆንሽውን የሆንሽው በአጋጣሚ አይደለም የሟርት ቃል ነው ዛሬ አምላኬ ከሰማይ በሳት ያቃጥለዋል አረ የሚያምን ሰው ፈልጋለሁ ዛሬ አማኝ ሰው ፈልጋለሁ የሟርተኞች ምላስ አፋቸው ውስጥ ይበሰብሳል ግድ የለም የሟርት ከፈረሰ በኋላ አንተን አንቺን ወደማይደረስ ከፍታ እግዚአብሔር ሲያስቀምጣ ያለው አንድ ሰው አሜን ይበል ዛሬ የሚያምን ሰው ብቻ አሜን ይበል ዛሬ ዲካማና ቪሳ ክሎፕሮዲያማስ ወይ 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 እግዚአብሔር አምላክ ዛሬ እንደዚህ ነው ያለው የሟርተኞችን ሟርት ከንቱ አደርጋለሁ የምታምን ከሆነ አሜን በለኝ ግድ የለም የምታምን ከሆነ አሜን በለኝ ግድ የለም እግዚአብሔር አምላክ ሟርተኞችን ሟርታቸውን ያፈርስላል መጽሐፍ ቅዱስ ምሳሌ ምዕራፍ 26 ቁጥር 2 ላይ እንደዚህ ይላል እንደሚተላለፍ ድንቢት ወዲህና ወዲህ እንደሚበር ጨረባ እንዲሁ ከንቱ ርግማን በማንም ላይ አይሰራም ይላል ዛሬ የተነገረውን የቃል ትንቢት እንደ ጨረባ ወፍ ያረጋዋል የጨረባ ወፍ ወዲህና ወዲህ ዝም ብሎ ምንም ፋይዳ የለውም በቃ ሲዞር ይውላል እንጂ ያው እግዚአብሔር መስክሬ ነው ይዘጋ ያለው አይዘጋም ማነው ለማን ነው የምናገረው እኔ ግን ይዘጋ ያለው አይዘጋም ይሞታል ያለው አይሞትም ይደፋ ያለው አይደፋም በሽተኛ ይሁን ያለው በሽተኛ አይሆንም ለምን ብትለኝ እግዚአብሔር ሟርታቸውን እንደ ጨረባ ወፍ ከንቱ ያደርገዋል ዛ አንሳው ጆቸን በኢየሱስ ስም በለን አናት ላይ አርገው በላዬ ላይ አይበሉ የተነገረ የሟርት ቃል እንደ ጨረባ ወፍ ከ
ከንቱ ይሆናል አይሰራም በኔላ አይሰራ ወው አይሰራም በሉ ያው እግዚአብሔር መስከረ ነው ዛሬ ይሄን ቃል ሰምተ እግዚአብሔር በዚህ ትንቢት ቃል ነግሮ ዛሬ ያው እግዚአብሔር መስከረ ነው በፊታችን ባሉት 7 ቀን ውስጥ የሆነ ታምራት እጅ ላይ ሲገባ ይቻላል ተቀበል በጌታ በኢየሱስም እዛጋ ተቀበል በጌታ በኢየሱስም ተቀበሉ በጌታ በኢየሱስም እንዲናማዩ ይሄዋር ሳይልክ ይሄዋር ሳይልክ ይሄዋር ሳይልክ ላንድ ሰው ክብር ገባ ላንድ ሰው ከፍታ ሆነ ላንድ ሰው ጉብኝት ሆነ ላንድ ሰው ሰላም ሆነ ላንድ ሰው ረፍት ሆነ ይሄ ወርሳ ያልቅ አሜን ባቢበሪያ ማሃባስታ ሊፌኒያ ማሻፓራ የሚያምነኝ ብቻ አሜን ይበለኝ አሜን የምነግር የእግዚአብሔርን ሐሳብ ነው አሜን በለኝ አሜን ዛሬ ጥቅ ብለን መጥቶ አሜን አትለኝ ወይ የሚገዳደሩ ሁሉ ወደ ኋላቸው ይወደቁ ነው ከንቱ ርግማን በሉ ከንቱ ሟርት በሉ አሜን አይሰራም በኔ ላይ ዛሬ ፈርሳል ዛሬ ፈርሳል የጠላቶቻችሁ ምላስ አፋቸው ውስጥ ይበሰብሳል መራመጃቸው ወደ አንተ መገስገሻቸው ቤትን ለሊትና ቀን ሲዞሩት የነበረበት ያ እግራቸው እግራቸው ይበሰብሳል አሜን አሜን በሉ ባይናቸው የወጉት ባይናቸው ያደረቁት ባይናቸው ያበላሹት ነገር ሁሉ በጌታ በኢየሱስም እግዚአብሔር ተነስተዋልና አይነስባቸው ውስጥ አይናቸው ይበሰብሳል አይ ፕሮፌሳይ ዛሬ ወሰዱ አሜን በሉ ወሰዱ አሜን ወሰዱ አሜን ቃል ቃል የሚፈርሰው በቃል የሞአርት ቃል የሚፈርሰው በእግዚአብሔር የትንቢት ቃል ዛሬ አዋጃቸውን እሽረዋለሁ በእናንተ ላይ የተነገረውን አዋጅ እሽረዋለሁ አዋጅ ይሻራል ዛሬ አንድ ሰው ጮሆ ይሻራል ይባል እንድትሞት እንድትበላሽ እንድትቆም ዳሃደግ እንድትሆን በመከራውስ እንድትሆን ልጅ እንዳትወልድ እንዳታፈራ ነገር እንዳይሳካልሽ እንዳይሳካል የተነገረውን አዋጅ በናዝሬቱ ጌታ በኢየሱስ ስም የትንቢት ቃል ሻርኩት ዛሬ ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም አየ መንፈሳዊ ነገር ሳይገባ ሱም በማለት ብቻ አይሆንም ስለ ጉዳዩ ያለ ዕውቀት ይወስነዋል አንድ ነገር ለማፍረስ የምትችልበትን አቅም የምትቀበለው በእግዚአብሔር ዓለም ውስጥ ካለ መንፈሳዊ ዕውነት ነው እሱ ዕውነት ካልገባ ሱም በዚያ አቅጣጫ ሱም ስትልቱላለ ነገሩ ዛው ነው የሚከተለው አንዳንዱ ሰው ይመስለዋል እሱ ምንም የለም እንደሱ አይደለም ወንድሜ የገባው ሰው አሁን የምናገረው ነገር የገባው ሰው ሟርት እንዴት እንደሚፈርስ የገባው ሰው እግዚአብሔር እንዴት እንደሚያፈርሰው የገባው ሰው አንድ ሰው ጮሆ አሜን ይበል አንተ ሟርት በል ዛሬ ትወድቃለህ በል ዋፓቻካታ ቫራሳ ፒካቶቫ ሚንዳ ሮቮሲ ካቲላ ቮኒያማ የካታሊቫ ሸቢያ ማማስ ዛሬ ታምራት ይሆናል ይያልኩ ነው አሜን ሄድና እስከዛሬ ድረስ እንብ ያለህን ነገር ካሁን በኋላ ሞክረው ሲሆን ታያል አሜን ደጃን ኳክቷችሁ እንብ የተባላችሁ አይሳካም የተባላችሁ አይ ፕሮፌሳይ ሄድና አሁን ሞክሩ በሮቹ ይከፈታሉ አሜን ከዚህ በፊት ነግዳችሁ ዝም ብላችሁ ከስራችሁ ቤት ተዘጋችሁ ከዚህ በፊት ውጪ ሞክራችሁ ነገሩ ፌል አርጎ አርፋችሁ ተቀመጣችሁ
ከዚህ በፊት ለስራ ተነስተታችሁ የስራ በር ተዘጋባችሁ ከዚህ በፊት ለጤንነታችሁ ሙከራ አርጋችሁ ምንም ፈውስ ያላገኛችሁ ነገሩ እንዳለ ይሁን የመስራች ከዚህ በኋላ ያልጠበቃችሁትን የመስራች ተሰማላችሁ ያላሰባችሁትን የመስራች ታያላችሁ አይ ፕሮፌሰር ትንቢት ባንተ ላይ እናገራለሁ ባንቺ ላይ እናገራለሁ ይሳካላችኋል ዎ ክብር ሁሉ ለስሙ ይሁን ክብር ሁሉ ለስሙ ይሁን ክብር ለስሙ ይሁን ክብር ሁሉ ለስሙ ይሁን ከንቱ ርግማን እንደ ጨረባ ወፍ ነው በማንም ላይ አይሰራም አሜን እግዚአብሔር አምላክ እንደዚህ ያለኝ ነው ሟርቱን እና ርግማኑን ከንቱ አደረኩታ አሜን ይፈራገጡ ይፈረጋገጡ አይሰራም ብለዋል ጌታ ያው እግዚአብሔር ምስክርን በመንፈሴ ምን እንደማይታቃላችሁ እዚህ ያላችሁ ብዙ ሺ ሰዎች ስሙኝ እግራችሁ ተፈቷል አሜን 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 ዛሬ አዲስ ነገር ተቀብላችሁ ነው የምትሄዱት የሆነ ነገር ሸቶኛል አሜን ካላችሁ የሆነ ነገር ሸቶኛል አሜን ካላችሁ የሆነ ነገር ሸቶኛል አሜን ካላችሁ አሜን ካላችሁ አሜን በሉ የሟርት መንፈስ ይባላል የሟርት መንፈስ ነው የሟርት መንፈስ ለሰገዱለትና ግብር የሰው ደምም የእንሰሳውን ደም ለሚያቀርቡለት በፋንታው ነፍሳቸውን ወስዶ ሊሰራላቸው ይችላል ሟርት ግን ይስራላቸው እንጂ ከጨለማ ከሆነ መልኩ ያው ነውና የእግዚአብሔር ጠላት ነው መጽሐፍ ቅዱስ ሐዋርያት 10 ምዕራፍ 16 ላይ አያሌ ቀን መልካም ነገር እየተናገረች ያስጨነቀቻቸው አንድ የሟርተኝነት መንፈስ ያለባት ሴት ነበረች ይላል መንፈስ ነው ያለባት የምን መንፈስ የሟርተኝነት መንፈስ ሟርት የሟርት መንፈስ ያለበት ሰው የፈለገ ነገር ኔጌቲቭ ብቻ አይደለም ፖዚቲቭም ቢናገር ይሸከካል እውነት አይደለም ምክንያቱም ባፋቸው ያለው ቃል ሌላ ነው በልባቸው ግን ያሰሩት ውድቀት ነው አዎ ይሆንላታል ይላሉ ሟርተኛ መንፈስ ያለበት ይሆንላታል ማለት በሌላ አባባል አይሆንላትም ማለት ነው አሜን አሜን እነ ጳውሎስ በሚያገለግሉበት አገልግሎት ሐዋርያት 10 16 ላይ አያሌ ቀን እየተከታተለች የልዑል የእግዚአብሔር ባሪያዎች ትላለች እሷ የምትናገረው ፖዚቲቭ ነው እላዩዋ ላይ ያለው ግን አዶ ኮብሬ የሟርተኝነት መንፈስ ነው ሟርት ነው እነ ጳውሎስን ለማስገደል እነ ጳውሎስን ለማሳረድ እነ ጳውሎስ የሚያገለግሉት የእግዚአብሔር መንግስት ሥራ እንዲፈርስ የሚያደርግ ነው አስመሳይ ነው የሟርት መንፈስ ዛሬ አይ ኤክስፖዝድ ጎረቤት ላይ ሆነ መስሪያ ቤት ሩቅ ይሆን ቅርብ እዚህ የተናገርኩ ከላያችሁ ላይ ይመታል ዛሬ ሟርት ርስት ይከለክላል ግንባር ጋር አስፋልት ጋር ዳር ያለ ቤት አይሸጥም ብትሉ ምናልባት ዋሾት ባላላችሁ ምክንያቱም ግንባር ቦታ ነው ተፈላጊ ቦታ ነው በምንም ተመራጭ ነው ስለዚህ ይሸጣል ግን የሚገርመው ነገር በሟርት የታሰረ ቤት ከሆነ ግንባር ላይ እሱ ተቀምጦ ከሱ ጀርባ ስድስተኛ ድርሻ ያሉት ሲሸጡ ይሄኛው ዝም ብሎ ይቀመጣል ሟርት ነው ሲፈርስለት ነፃ ይወጣል እሱ ራሱ አንድ ሰው አሜን አላለ ማያችሁ የከፈትከው ቤት የምትነግጅበት ንግድ ስራ ሰራለው የምትይበት ቦታ ከተሟረተበት ሟርቱ ካልፈረሰ በስተቀር አንቺ ቆመሽ ዝም ብሽት ያለሽ አጠገብሽ ያሉ ግን ሸጠው ቤት ይገባሉ ምክንያቱ ስቲ በሟርት ታስሯል እኔ ዛሬ ሟርቱን ከያንዳንዱ ነገራችሁ ላይ አነሳለሁ ብሏል እግዚአብሔር አየ የተሟረተበት ዶክመንት ይዘ የተሟረተበት ስራ ይዘ የተሟረተበት ሰው በሟርት የታሰረ ሰው ያላለፈለት ምስጊን ሰው ነው እግዚአብሔር ከሰማይ አይቷል የሟርተኞችን ሟርት ከንቱ ያደርጋል ዛሬ እንዴ ማጁና ቫክሌ ፕራካፓዲያማስ አንድ ሰው ጮሆ አሜን ይበል አሜን ሟርት ከባድ ነገር ነው በኢየሱስ ስም ይፍረስ በለው
እንደው ትንሽ ስታነክሽ ያዩ የሟርተኝነት መንፈስ ያለባቸው ሰዎች ድንገት በመንገድ ስታልፊ ካዩሽ ስላነከሽ ብቻ ወይኔ እቺ ልጅ እግሯ ሳይቆረጥ አይቀርም ይላሉ። ከበረት ነስቶ ሟርት ነው። አንዳንዱ ካላፈረሰው ይቆረጣል። በጌታ በኢየሱስ ስም ሁኔታሽን አይተው ሁኔታህን አይተው የሟርት ቃል ያስቀመጡብህ አጋንንቶች ዛሬ በኢየሱስ ስም ይገለበጣሉ። ሟርት ያለበት ሰው አስፍቶ መራመድ አይችልም። እንደዚህ መራመድ አይችልም። አንይ እንች ነው እግሩን የሚከፍተው እንዴ ነው የሚራመደው? በሟርት በመንፈስ ዓለም አንዳንድ ማይሳካላችሁ ሰዎች ራሳችሁን ብታዩ እኔ ብዙ ጊዜ ስለማይ ነው ስትራመዱ እንደዚህ ነው። አይራመድም ሰውየው መሄድ ይመስሏል ወይም ደግሞ እንደዚህ ነው የሚራመደው ወደ ኋላ ነው የሚሄደው። አንቺ ስትታይ ቆንጆ ቅባት ተቀብተሻል፣ ቆንጆ ሜካፕ አርገሻል፣ ጸጉርሽ አሪፍ ነው፣ ልብስሽ አሪፍ ነው። በመዋርት ከተያስ ውስጥሽን ታቀዋለሽ። ምንም አይሳካም። ሰው ግን ሲያይሽ አረ ይላል። አንቺ ግን ጩኸት ላይ ነሽ። ዛሬ መዋርቱ ከላይሽ ላይ ይሰበራል። ጃጋዲቫ ሶፕሎ ክሮቦዲያ። ለዚህ ነው አንዳንድ ሰው እንደዚህ አይቶ ነው እቺ ያለባት እቺ የለባትም የሚለው። እንደዚህ አላይም እኔ። አሳምረሽ ልበሽም አሳምረሽ አትልበሽም እሱ አይደለም ቁም ነገሩ። መንፈስ ዓለም ላይ የታሰረ ሰው ምንም ይልበስ ምን ዛሬ በጌታ በኢየሱስ ስም ወደፊቱ ይወድቃል። መንፈሱ ሲወድቅለት አንድ ሰው ነፃ ይሆናል። ስለዚህ ለዴሊቨራንስ ሰው ነፃ ለማውጣት ልብስ አላይም። ሁሉም ሰው ነፃ መውጣት አለበት። አንድ ሰው ጮሆ ሟርት ይበል ዛሬ ይፈርሳል። ጮክ በሉና ሟርት በሉ ዛሬ ይፈርሳል። ሟርት በሉ ዛሬ ይፈርሳል። እዚህ ያላችሁ ቅዱሳን አንድ ነገር ልንገራችሁ፣ በፍጹም በምንም አይነት ሁኔታ ሟርት በላያችሁ ላይ እንዳትናገሩ። አጠገባችሁ ያለውን ሰው በፍጹም ሟርት እንዳትናገር በሉት። በራስ ላይ እንዳትናገር በሉት። ሟርት ማለት ኔጌቲቭ ቃል፣ ተጻራሪ ቃል ማለት ነው። የማይመችህ አንተ የማትፈልገው ቃል ማለት ነው። አንዳንዶቹ እንደዚህ ይላሉ፣ ውጭ ሀገር መሄድ ፈልግ ነበረ ግን አልሄድም፣ አይሆንልኝም፣ አይሳካልኝም። ይሄ ምንድን ነው? ሟርት ነው። ማነው ያንቺን ነገር ያንቺን ስኬት በሰው ላይ መሰረተው? ለምን ስትባል ዘመድ የለኝ ምን የለኝ እንዴት ልሄድ ይችላል? እሷ ሁኔታ አይታ ነው፣ ግን አሟርታለች። ዘመድ የሌላቸው ብዙ ይሄዱ ነግርሻለሁ። አጠገብሽ ያለውን ሰው ዛሬ አንቺ ራስሽ የተናገርሽው በላይህ ላይ የተናገርከው ሟርት ይፈርሳል፣ ይፍረስ። ለዚህ ነው የእግዚአብሔር ቃል ሲናገር ማንም ደካማ ቢሆን እኔ ብርቱ ነኝ ይበል ይላል። አየህ ሁኔታህን ሽረህ ነው የምትናገረው። ደካማ ልትሆን ትችላለህ እኮ ግን በአፍህ ምን ትላለህ? ብርቱ ነኝ። አንድ ሁለት ሶስት አራት ጊዜ ነገሩን ስትሞክረው እኮ አልሳካ ብሎ ይሆናል። አንተ ግን አይሳካልኝም አትልም፣ ይሳካልኛል። ለዚህ ነው የእግዚአብሔር ቃል ሲናገር ማንም ይላል ደካማ ቢሆን፣ ፋክቱ ትሩዙ ደካማነት ነው፣ ግን ሰውየው ምን ይበል? ብርቱ ነኝ። የምታየውን ነገር በአፍ ቃል እያሟረትክ ሳይሆን በትንቢት ቃል እየሻርክ እግዚአብሔር ያለልህን ትወርሳለህ እያልኩ ነው። አንሳው እጆችህን። እፈወሳለሁ በይ፣ ቀንበር ይሰበርልኛል በይ፣ ታሪኬ ይቀየራል በይ፣ የተዘጋው ደጅ ይከፈታል በይ፣ አመልጣለሁ በይ። Amen. Don't speak any negative word unto your life. That sorcerer, I break it. That is sabrallo by Jesus. Amen. Atnagar. And then so, ene shitta si shatteñ gumfan izeñal ilal. Izal baka. Bilala, muart no razu. Mira la religiosa.
ወይ በቃ ትንሽ ትንሽ ሽታ ከሸተተኝ ወዲያው ጉንፋን ይዘኛል እኮ እኮ ለዚህ ነው ያዘሽኩ ሟርት ማለት ኔጌቲቭ ቃል ነው ተጻራሪ ቃል ነው ላንተ የማይመችን ለራስህ ላንቺ የማይመችሽ ለራስሽ አትናገሪ ያላገባችሁ እኔ እንጃ እኔ የሚፈልገኝ ሰው ያለ አይመስለኝም አላገባም አረ አገባለሁ በይ ደ እንደው በዚህ አመት ነው ማገባው ዮ አሜናችሁ ቀነሰ አትሉትማ እግዚአብሔር ያለሽም በይና ሙቺ እህቴ አገባለሁ በይ ይሳካልኛል ይሆንልኛል አሜን እንዴ ማን ነው ዝም ብሎ እንዲው እንዲው አንድ አንድ ጊዜ እንደው በጣም ይገርመኛል ብዙ ፍሮም ነቲንግ ባለፈው አላያችሁ ለምን ነው አንተ እንደዚህ የምትለው ጥበቃ ሰራተኛው 2 ሚሊዮን 200 ሺህ ብር አላገኘም አልሰማችሁ ምስክርነ ዘመድ ነበረው እሱ ወይስ ምን አጋጅ ነበረው ምን ጨነቀህ አንተ እኔ ባለ ጠጋ ሆናለሁ ለምን አትልም ዝም ብለ ዝም ብለ ተናገር ተናገር ዝም ብለ እስቲ ተናገር ተናገር እስቲ አሁን አሁን ተናገር እኔ ሀብታም ነው ሆናለሁ ደሃል ሆነ ይሳካልኛል ይሆንልኛል እወጣለሁ ለብዙዎች በረከት ሆናለሁ ይከፈታል አሜን አንድ አንድ ጊዜ ሟርቱ እዛ ብቻ አይደለም እዚህ ያጠገብም አፍ ላይም ነው ያለው ሰበርኩት እኔ ዛሬ አንዳንዱ ኮርጉዞ ነው እኔ ሞልደው ልጅ ጤነኛ አይመስለኝም ምን ነው ምን ለምን እኔ እንጃ በቃ ዝም በየፈራለሁ ሟርተኛ ዝም በይ እንደዚህ ብላ ራሱን ተወልዷል አላልኳችሁም ትላል ያንቺ ሟርት ነው የሰራው እግዚአብሔር አይደለም የሰጠሽ ጆችሽን አንቺ የሞልደው ልጅ በሉ ጤነኛ ነው ክፉ ነገር አያገኘውም ሰበርኩ በሉ በኢየሱስ ስም ምንድነው እንደዚህ ማውራት ዛሬ በሰው የተነገረ በሟርተኛ የተነገረ በራስ አፍ የተነገረ በራስ ሻፍ የተነገረ በአባት የተነገረ በእናት የተነገረ የሟርት ቃል ይሰበራል ይፈርሳል አንድ አንድ እናቶች እኮ ሳያስሙም ነው በልጆቻቸው ላይ ሟርት የሚያስቀምጡት እንዴ እኔ እኮ ዋናው ልጅ ትቼ እንግዴ ልጅ ሁሉ እንዴ ያሳደኩት ይላሉ ሟርት ነው አልሰማ ሲላቸው ከዛ ልጁ እንግዴ ልጅ ሆኖ ይቀራል ቢነገረው አይሰማ ድንጋይ እናቱ አሟርታበት ነው ሰብራለሁ በኢየሱስ ስም የወለድሽው እንግዴ ልጅ አይደለም አሜን ልጅ ነው አሜን ከእግዚአብሔር የተቀበልሽው ልጆች እግዚአብሔር ስጦታዎች ናቸው ተብሎ ጽፏል ሟርት ላያቸው ላይ አፈርሳለሁ አፈርሳለሁ አሜን አንዳንዱ ላይው ላይ ራሱ እናቱ ከልጅነቱ ጀምሮ ተናግራበታል ማነው ድድብ ፈረሰ ዛሬ አንዳንድ ሰው እኔ እኮ አልገባውም ገና አሁን ማልገባው ይስማቸዋል እዛ መጨረሻ በእናንተ ላይ የተነገረ ቃል ኔጌቲቭ ቃል የእናንተን የማይመች ሁኔታና አትሞስፌር የፈጠረ ቃል እግዚአብሔር አምላክ እንደ ጨረባ ወፍ ያደርገዋል ነው ያልኩት ዛሬ ከንቱ ያደርገዋል ነው ያልኩት ያመነ ሰው ጮሆ ከንቱ ይሆናል ይበል አጋንንት ነው ውጣ በሉ ይወጣል አሁን ታያላችሁ ትንሽ ቆይተው አሁን መጸለይ ጀምራለሁ በሰው የተነገረ ሟርት በሰው የተነገረ በሟርተኛ በደጋሚ የተሰራ ሟርት ድግምት መተጠቀው ጥንቆላ አስማ በጌታ በኢየሱስ ስም ይደፋል ዛሬ አሜን ዛሬ ነፃ ወጣችሁ ነው የምትወጡት አሜን በሉ አሜን የሟርተኝነት መንፈሶች ወይም የሟርት መንፈሶች ሁሌ በዝግጅት ላይ ናቸው አንቺ አይሆንልኝም ስትዩ ዘለው ላይሽ ላይ ይመጣል ልክ እንደም ተናካሹሻ ምክንያቱም የስ ተናገርሽልኝ በቃ ስራ የነበረ አቀለልሽልኝ ከዛ በኋላ ደግሞ መልሰሽ አራ አምስት አመት ሞከርኩት 10 አመት ሞከርኩት አልሳካልኝ ታለሽ ተናግረሽ ራስሽ የሟርተ መንፈስ ጠርተሽ ጆችሽን አንሺ ዛሬ ቀንሽ ነው ዛሬ ወንድሜ ቀንህ ነው የሟርት መንፈስ ጠርታ ቃል ተናገረ እንደገና ምታለክስበት ምክንያት የለም የሟርትን መንፈስ ከላይ ላይ አፈርሳለሁ ዛሬ ጮህና ይፈርሳል በል አንድ ሰው እያመመኝ ነው ኦፕሬሽን ሳልደረግ አልቀርም ይላል ዝም ብሎ ሟርት እኮ ነው
ኦፕሬሽን ሳልደረግ አልቀርም ሟርት ነው ማለት ያለብህ ምንድነው ኦፕሬሽን አልደረግም ቢላ አይነካኝም እግዚአብሔር አምላክ እጥዩን ያሟሽሽዋል እንዴት እንደሆነ አላቀም ይሟሽሻ ማለት ሲገባ አረ ልቀደድ ነው መሰለኝ እኮ ትቀደዳለህ በቃ ብለዋል አንዳንድ ሰዎች ጅም ግርም ቢጫልላቸው አይሆንም እየተናገርክ እኮ ነው እቀደዳለሁ ብላል ትቀደዳል ሟርት ነው ጆቻችሁን አንሱ እስቲ በንግዴ ላይ በሉ በእስራኤል ላይ በስኬቴ ላይ በጤናዬ ላይ በገንዘቤ ላይ በህይወቴ ላይ በወንድሞቼ ላይ በእህቶቼ ላይ በአባቶቼ ላይ በእናቶቼ ላይ የተናገርኩት የሟርት ቃል አሁን እንደ ጨረባው ከንቱ ይሁን ይፍረስ ጸሎት ነው አሜን ማን ነው ዛሬ መፈታት የሚፈልግ ሰው አየ ሰው አይደለም ያሰረ የሟርት መንፈስ ነው የተነገረ የሟርት ቃል ነው ያሰረሽ ትዳርሽን የበጠበጠ ቤትሽን የበጠበጠ ገንዘብን የበጠበጠ ኢኮኖሚን የበጠበጠ ጤናን የበጠበጠ ስኬትን የበጠበጠ ይሄ ሁሉ የሟርት ቃል ነው ዛሬ በኢየሱስ ስም እሳት ይወድቅበታል አሃ ያልተከፈተ በር በሉ ዛሬ ይከፈታል ያልተሸጠ እቃ በሉ ዛሬ ይሸጣል ያልገባ ገንዘብ በሉ እናገራለሁ ዛሬ ይገባል ያልተሰራ ስራ በሉ እናገራለሁ ዛሬ ይሰራል ማ እግዚአብሔር አምላክ ዛሬ ታምራት ያረጋል አሜን እግዚአብሔር እንደዚህ ያለ የጠላቶችህን የተዋጉህን እግሮቻቸውን አበሰብሳለሁ አሜን ምላሳቸውን አፋቸው ውስጥ አበሰብሰዋለሁ አሜን አይናቸውን ከአይነ ስባቸው ውስጥ አበሰብሳለሁ አሜን የሟርተኞች ሟርት ይፈርሳል አሜን ቃላቸው እንደ ጨረባ ወፍ ከንቱ ይሆናል አሜን በጌታ በኢየሱስ ስም ትንቢት ነው አሜን ብሎ የሚወስድ ሰው አሜን ትንቢት ነው አሜን ብሎ የወሰደ ሰው አሜን ይሄ ትንቢት ይስራ የሚል ሰው ውጭም ውስጥ ያለም ሰው ስንት ጊዜ ተደግሞብኝ ስንት ጊዜ ተሟርቶብኝ በኔ ያለው ባልጦ ጠላቴ እንድል ነስቶ አራለው በከፍታ ይክበር ጌታ ትላለ ከዛው አለው በከፍታ ይንገስ ጌታ አራለው በከፍታ ይክበር ጌታ እራለው በከፍታ የንገስ ጌታ አሜን ነው አዎ ይሄ መዝሙር ያንተ ይሆናል አጠገባችሁ ያነሱል ያለውን ሰው ይሄ መዝሙር ያንቺ ይሆናል ብሎ ካናይ ፕሮፌሳይ ትንቢት ልናገር ወይ ዛሬ የጠላቶቻችሁ ሟርት እንደ ጨረባው ፍ ይሆናል አሜን ከንቱ ይሆናል አሜን አዋጭ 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 የሟርተኞች ሟርት ከንቱ ይሆናል እንደ ጨረባ ወፍ ይሆናል በጌታ በኢየሱስ ስም አሜን እልልታ ለጌታ ጭብጨባ ለጌታ ውዳሴ ለጌታ ክብር ለጌታ እልልታ ለጌታ እልልታ ለጌታ ሃሌሉያ ሃሌሉያ አሜን እስቲ አጠገባችሁ ያለውን ሰው ያዙት ብድግ አርጉና ሰምተኛል ወንድሜ በለው እቴ ወንድሜ ሰምተሽኛል ወይ እግዚአብሔር ያወራሽ ነበር ያንቺ ችግር እሱ ላይ ነው ያለው ይህን ችግር ግን ከዚህ በኋላ ለዘላለም ባይንሽ አታየውም።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።